በጌታችን በመድኃኒታችን በክርስቶስ ኢየሱስ ስም ሰላም አለው ቅዱሳን እንደምናችሁ ባላችሁበት የእግዚአብሔር ሰላም ይብዛላችሁ እግዚአብሔር ይሄን ቀን ስለሰጠን ክብሩ ለስሙ ይሁን እግዚአብሔርን አብዝተን እናመሰግናለን ዛሬም ደግሞ መጽሐፍ ቅዱሳችንን ከማርቆስ ወንጌል ምዕራፍ 13 ላይ እንካፈላለን ስለ መጨረሻው ዘመን ምልክቶች ነው የሚናገረው ክፍሉ በዚህ በመጨረሻው ዘመን ደግሞ እንግዲህ እኔና እናንተ አገልጋዮች ነን ቅዱሳን ነን ቤተ ክርስቲያን የምንተክል እግዚአብሔርን ሀሳብ የምናገለግል እንደ መጠን ዛሬም እግዚአብሔር ይናገረናል እስቲ ከሁሉም ነገር በፊት እስቲን ጥንቂ ጸልየን ይህን ቃል በትንሹ አይተን ከዛ ደግሞ አሁንም እንጸልይበት ጉዳዮች ይኖሩናል እንጸልያለን ጌታ እንደረዳን እስቲ እንጸልይ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናሃለን ይህንን ጊዜ ደግሞ ይህንን ሰዓት ስለሰጠህን ክብሩ ሁሉ ላአንተ ይሁን በእውነት ነው የልብህን ሀሳብ ትናገረናለ ዛሬ በምንሰማው ቃል በምንጸልየው ጸሎት የብዙዎች ነገር እንደሚለወጥ የብዙዎች ነገር እንደሚዳሰስ ጌታዊ ደከሙ እንደሚበረቱ ያዘኑ እንደሚጽናኑ በእውነት ተስፋ አደርጋለሁ አምናለሁ በኢየሱስ ክርስቶስ ስም ከኔ ጋር ይህንን ጸጋ ይህንን ጊዜ የሚካፈሉ ሰዎች ሁሉ በኢየሱስ ስም ካሉበት ነገር ውስጥ የሚወጡበትና ኃይል የሚያገኙበት በዚህ ዘመን ላይ ተጽዕኖ ሆኖ ካለው ነገር በላይ ከፍ ማለት እንዲችሉ አሸናፊነት መንፈስ እንዲሰጣቸው በኢየሱስም በፊት ጸል ያለው የክፉ ኃይል ሁሉ የተመታ ይሁን እኔን ቃልን ስናገር ለሚሰሙኝ ሁሉ ደግሞ እግዚአብሔር አምላክ አንተ የሚሰሙበትን የቀና ልቦና እንድሰጣቸው እኔም ደግሞ እንድትረዳኝ በጌታ በኢየሱስ ክርስቶስ እለምንሃለሁ እግዚአብሔር አምላክ የክፉ ኃይል ሁሉ የተከለከለ ይሁን ከምድራችን ላይ ከትውልዱ ላይ የትኛውም የተጽዕኖ ኃይል የተመታ ይሁን ቤተ ክርስቲያንን የሚረዳ ጸጋ በዚህ በመጨረሻው ዘመን ላይ በዚህ በመጨረሻው ወቅትና ሰዓት ላይ የሚረዳ ጸጋ ትውልድን የሚረዳ አገልጋዮችን የሚረዳ ቤተ ክርስቲያን መሪዎችን የሚረዳ የአንተ ብርቱና ሀያል ጸጋ እንዲለቀቅ እጸለያለሁ ጌታ በዚህ ቃል ውስጥ ብዙዎች እንዲታነጹ ብዙዎች ኃይል እንዲያገኙ ብዙዎች እግዚአብሔር አምላክ ካሉበት ሁኔታ ውስጥ በከፍ ብሎ እንዲወጡ ጥሰው እንዲወጡ በነገሮቻቸው ውስጥ ደግሞ አንተ ጣልቃ እንድትገባላቸው በኢየሱስ ስም ጸለያለሁ ይህንን ቴሌቪዥን የሚመለከቱ ይህንን ፕሮግራም የሚካፈሉ በዚህን ሰዓት እየሰሙ እያዳመጡ ላሉ ሁሉ በጌታ በኢየሱስ ክርስቶስ ስም አንዳች የሚረዳቸው ኃይል ካንተ ዘንድ እንዲለቀቅ እግዚአብሔር አምላክ ሆይ ይህ ቃል በሰዎች ህይወት ውስጥ ፍሬ እንዲያፈራ በኢየሱስ ስም ለምንሃለሁ እግዚአብሔር አምላክ በመገኘት ባርከን የክፉ ኃይል ሁሉ የተከለከለ ይሁን የአመፅክ የተሰበረ ይሁን በልጅ በጌታ በኢየሱስ ክርስቶስ ስም ስልጣን አሜን አምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን እንግዲህ የመጨረሻው ዘመን ብሎ በዚህ ማርቆስ ወንጌል ምዕራፍ 13 ላይ ስቲላን ብበው እንዲህ ይላል ከቤተ መቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ ድንጋዩን እንዴት እንደሆነ ህንፃውንም እንዴት ውብ እንደሆነ እይ አለው ኢየሱስም መልሶ እነዚህ ታላላቅ ህንፃዎችን ታያለህን አንዱ ድንጋይ በሌላው ላይ እንዲሆን አይቀርም ሁሉም ፈራሽ ነው አለው ኢየሱስ ከቤተ መቅደሱ ትይዩ በደብረ ዘይት ተራራ ላይ ተቀምጦ ሳለ ጴጥሮስ ያዕቆብና ዮሐንስ እንድሪያስ እንዲህ ሲል ጠየቁት ይህ መቼ እንደሚሆን ንገረን የዚህ ሁሉ ፍጻሜ ምልክት ምንድን ነው ኢየሱስ እንዲህ ይላቸው ጀመር ማንም እንዳያስታችሁ ተጠንቀቁ ብዙዎች እኔ እርሱ ነኝ እያሉ በስሜ ይመጣሉ ብዙዎችንም ያስታሉ ስለ ጦርነት ስለ ጦርነት ወሬ በምትሰሙበት ጊዜ አትደንግጡ ይህም መሆን አለበት ፍጻሜው ግን ገና ነው ህዝብ ህዝብ ላይ መንግስት በመንግስት ላይ ይነሳል በብዙ ቦታም የመሬት መንቀጥቀጥና ራብ ይሆናል እነዚህ ሁሉ የምጣር መጀመሪያ ናቸው ለራሳችሁ ተጠንቀቁ ለአካባቢ ሽንጎ አሳልፈው ይሰጧቸዋል በምኩራብ ይገርፏቸዋል ምስክር ትሆኑም ዘንድ በእኔ ምክንያት በገዢዎችና በነገስፋፊት በነገስ ፊት ትቆማላችሁ አስቀድሞ ግን ወንጌል ለህዝቡ ሁሉ መሰበክ አለበት እያለ ክፍሉ ይቀጥላል በተለይ ሁላችሁም ብታነቡት ደስ የሚለኝ እስከ ቁጥር 31 ያለውን ክፍል ነው እኔ ከጊዜ አንጻር ኢየሱስ ክርስቶስን ስለ ፍጻሜ ነበር ቀርቦ የጠየቁት ኢየሱስ ክርስቶስ ግን በደንብ አርጎ የሚናገራቸው ነገር ምልክቱን እየጠቀሰ መልኩን እየጠቀሰ ምን አይነት ነገር ሊከሰት እንደሚችል እየዘረዘረ ይነግራቸዋል በዚህ ክፍል ላይ ኢየሱስ ክርስቶስ ይህን ነገር ሲናገር በጣም የሚገርመው ነገር ሁለት ትላልቅ መፍትዎችን ደግሞ አስቀምጧል ስለ መከራው መገለጫ ስለ ምልክቱ መገለጫ ስለ ችግሩ መታየት ብቻ ሳይሆን ስለ መፍትሄም ተናግረዋል ኢየሱስ ክርስቶስ ክብር ለስሙ ይሁን ማለትም ዛሬ በዚህ ዘመን የምናየው የምንሰማው ነገር አብዛኛው ነገር ከኢየሱስ ክርስቶስ አፍ የሰማነው ነገር ነው በመጨረሻው እንደዚህ ይሆናል እንደዚህ እንደዚህ አይነት ምልክቶች ይሆናሉ እንዲህ እንዲህ አይነት ነገር ይታያሉ ያኔ ታዲያ ብሎ ደግሞ በዛው መጠን ለሚያዩ ሰዎች ለሚሰሙ ሰዎች ይሄን ደግሞ ብታደርጉ ብሎ መፍቴውንም ጭምር ነው ያስቀመጠው በዚህ ክፍል ላይ ኢየሱስ ክርስቶስ ሲናገር በጣም ደስ የሚለው ሁለት የመፍትሄ ሀሳቦችን አስቀምጧል መቼ እንደሚሆን ንገረን አሉ ከዛ ነገራቸው ቁጥር አስር ላይ ኢየሱስ ክርስቶስ የተናገረው ደስ የሚል ቃል አልፎ ደግሞ ወርዶ ቁጥር 18 ላይ የተናገረው ሁለት ሀሳቦች መፍትዎች ናቸው ቁጥር 18 ላይ የተናገረውን ሀሳብ ላስቀድምና እንዲህ ያለው ክረምት እንዳይሆን ጸልዩ አለ መከራው በክረምት ጭንቁ ችግሩ በክረምት እንዳይሆን ጸልዩ ብሎ መጸለይ መፍቴ እንደሆነ ኢየሱስ ክርስቶስ አስቀመጠ ከፍ ብሎ ደግሞ ቁጥር 10 ላይ ምንድን ነው የሚለው አስቀድሞ ግን ወንጌል ለሕዝብ ሁሉ መሰበክ አለበት ብሎ ተናገረ ክብር ለእግዚአብሔር ይሁን እነዚህ ሁለት ሀሳቦች ላይ ለሁለት ሳምንት ያህል መናገር እሞክራለሁኝ ጌታ በረዳኝ መጠን ማለት ነው በዛ ውስጥ ደግሞ ጸሎት ማለ አብረን እንጸልያለን ወገኖች ስለዚህ ይህ የመጨረሻው ዘመን ላይ ብዙ ምልክቶች እያየን ነው በነገራችን ላይ እንጸልይ ስንል እነኝም ምልክቶች የሚታዩትን ምልክቶች እናስቀራለን ማለት ሳይሆን እነዚህ ምልክቶች መታየታቸው ግድ ነው በእነዚህ ምልክቶች ውስጥ እኛ ተስፋ ስለሚታየን የእግዚአብሔር ልጅ ኢየሱስ ክርስቶስ የመምጣቱ ተስፋ ስለሚታየን ይሄ የሚታዩ መከራዎች ችግሮች ተናግሯል ኢየሱስ ክርስቶስ ህዝብ ህዝብ ላይ ይነሳል ጦርነት ይሆናል ረሀብ ይሆናል ድርቅ ይሆናል ቸነፈር ይሆናል የተለያየ ብዙ ነገሮችን ተናግሯል ይሄን ብቻ ተናግሮ ግን ኢየሱስ አላበቃም ሲናገር ምንድን ያለው ያኔ ግን ብሎ ሲል እናንተ ብሎ ሲናገር የሚያስቱ ይመጣሉ ውሸተኞች ይመጣሉ ምርጦቹን እንኳ ሳይቀር ለማሳት የሚጥሩ የሚሞክሩ ይመጣሉ እነዚህም የመጨረሻው የምልክት መገለጫዎች ናቸው ብሎ ጌታ ኢየሱስ ክርስቶስ በአፉ ይናገራል ወገኖቼ ኢየሱስ ክርስቶስ ሁሉ በሚናገረው ንግግር ውስጥ መከራ መከራውን ብቻ አይናገርም ችግር ችግሩን ብቻ አይናገርም ጭንቀት ጭንቀቱን ብቻ አለም ተናግሮ ያበቃው መፍቴውንም ከጎን መፍትሄው ደግሞ ይሄ ነው መውጫ መንገዱ ይሄ ነው ብሎ ደግሞ ተናግሯል ክብር ለኢየሱስ ክርስቶስ ይሁን ዛሬ የምናየውን ነገር ጸልየን የማንለውጠው ነገር አለ ጸልየን የማናስቀረው ነገር አለ ስንጸልይ ግን የሚቀል ነገር አለ ለእኛ ማለፊያ መንገድ መውጫ መንገድ የምናገኝባቸው ነገሮች ይኖራሉ ስን ስንጸልይ ምክንያቱም ቃሉ አይለወጥም ኢየሱስ ክርስቶስም የተናገረው ነገር እግዚአብሔር ከአፉ ያወጣው ቃል በፍጹም አይለወጥም ሰማይ ምድር ቢያልፍ ይሻላል ያለው ስለዚህ ዛሬ የምናየው መከራ ህዝብ ህዝብ ላይ ተነስቶ የምናየው ቸነፈሮ ነው ረሃቦ ነው ጭንቆ ነው ውጥረቶ ነው ምናየው ምናያቸው የተለያዩ ምልክቶች ያው መጽሐፍ ቅዱስ ላይ ተናግረዋል መናገር ብቻ አይደለም መታየታቸውም ደግሞ ግድ ነው መገለጣቸው እነዚህ ነገሮች ሲታዩ ማየታችን ግድ ነው ይህ ሲሆን ግን በዚህ መከራ ውስጥ መከራው እንዳለ ቁጭ ብለን መከራው መጠጣት አለብን ማለት አይደለም ጭንቀቱ ሁሉ ችግሩ ሁሉ በጦ ጓዳችን ውስጥ ከኛ እኩል ትከሻ ለትከሻ ይኖራል ማለት አይደለም መከራውን እያሸነፍ ጭንቀቱን ችግሩን እያሸነፍ ምን ደግሞ መላ መንገዱን መውጫ አቅጣጫውን ደግሞ ጌታ ኢየሱስ ክርስቶስ አስቀምጦልናል ስለዚህ አለ ጸልዩ ቁጥር 18 ላይ ይህ በክረምት እንዳይሆን ጸልዩ ማለት በክረምት የሚመጣ ሁሉም ነገር ያስቸግራል ክረምቱ ራሱ ችግር ነው በዛ ላይ ደግሞ ሌላው ነገር ሲደረብ ምን ያህል እንደሚከብድ ለሁላችንም ግልጽ ነው ይሄ መከራ መሆኑ አይቀርም ይሄ መከራ መታየቱ አይቀርም ትውልድ በዚህ መከራ ለፊት መጋፈቱ አይቀርም ግን መከራውን ከሚያበረቱ ብዙ ነገሮች እንድትጠበቁ ከለላ እንድታገኙ ግን ጸልዩ አለ ኢየሱስ ክርስቶስ እንግዲህ ዛሬ ትልቁ ጉዳይ መጀመሪያ ነጥብ ላይ ወይ ደግሞ መጀመሪያው በዛሬ ክፍሌ ላይ የምናገረው ስለ ጸሎት ነው ማለት ነው ስለ መከራው አልናገርም ስለ ጭንቀቱና ስለ ችግሩ እሱን አልሰብከውም እሱ ራሱ ራሱን ይናገር የለ እኔ ግን የምናገረው ኢየሱስ ክርስቶስ ስላስቀመጠው መውጫው መንገድ አዎ ስንጸልይ ያ ሁሉ መከራ ዝቅ ይላል መከራውን ሁሉ እናሸንፈዋለን ለምን ያ በክርስቶስ ውስጥ ያለው የአሸናፊነት ኃይል በዚህ በጸሎት ኃይል እንጎናጸፈዋለን እንለብሰዋለን ስለዚህ የሚመጣው መከራ ይቀልልናል ዝቅ ይልልናል ረግጠ እናልፋለን አሸንፈ ነው እናልፋለን ይህ መከራ ጉልበት አይነሳንም አቅም አይነሳንም አዎ እንድናጎረመርም እንድናለቅስ አልቃሾች ብቻ ያደርገንም በዛ መከራ ውስጥ ተስፋን የምናይ ህዝብ ያደረገናል በዛ መከራ ውስጥ አሻግረን የሆነ ድል የምታየን ህዝቦች ያደርገናል ምን ስናደረግ ወደ እግዚአብሔር እግሮች ስንገብተን ገብተን ፊቱን እየፈለግን ስንጸልይ ስንጸልይ መጽሐፍ ቅዱሳችን ብዙ ቦታ ላይ ስለ ጸሎት ይናገራል ስለ ጸሎት ብዙ ነገር ያብራራል ስንጸልይ መጽሐፍ ቅዱሳችን በ ፊልጵስስ ምዕራፍ አራት ላይ ሁሉን ነገር በጸሎት በምልጃ በእግዚአብሔር ፊት እንድናቀርብ እንጂ በአንዳች እንዳንጨነቅ ይናገራል ግን ስንጸልይ ነው ያም የሆነው በደስታና በምልጃ እንዲሁም ደግሞ በነጻነት መንፈስ በእግዚአብሔር ፊት ነገራችንን ስናቀርብ እግዚአብሔር ይረዳናል እግዚአብሔር ኃይል ይሰጠናል እግዚአብሔር መውጫውን መንገድ ያሳየናል ስለዚህ ወገኖች ራይ ምዕራፍ አምስት ቁጥር ስምንት ላይ መጽሐፉን በወሰደ ጊዜ አራቱን የዋን ፍጡራን ሀያ አራቱን ሽማግሌዎች በበጉ ፊት በግንባራቸው ተደፉ ይላል እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገና ጣን የሞላበትን የወርቅ ሙዳይ ይዘው ነበር ይላል እያንዳንዳቸው ምን አረጉ የቅዱሳን ጸሎት የሆኑትን በገና ናጣን የሞላበትን የወርቅ ሙዳይ ይዘው ነበር ይላል አያችሁ መጽሐፉን በወሰዱ ጊዜ አራቱ የዋን ፍጡራን አራቱ ሽማግሌዎች በበጉ ፊት በግንባራቸው ተደፉ ው ሀያ አራቱ ሽማግሌዎች በበጉ ፊት በግንባራቸው ተደፉ እያንዳንዳቸውም ይላል ቅዱሳን ጸሎት የሆኑትን በገናና እጣን የሞላበትን የወርቅ ሙዳ ይዘው ነበር ይላል እያንዳንዳቸው በጸሎት ነው በእግዚአብሔር ፊት በበጉ ፊት በግንባራቸው ተደፍቶ ሚጮሁት ማለት ምንድን ነው ማለት ነው ጸሎት ከቀድሞ ጀምሮ በተለይ ከብሉይን ኪዳን ጀምሮ በአዲስ ኪዳን ደግሞ በተለየ ሁኔታ ለጸሎት መጽሐፍ ቅዱሳችን ትልቅ ቦታ ይሰጠዋል ስለዚህ በዚኛው አሁን ባለንበት ዘመን ላይ ብዙ አስቸጋሪ ነገሮችን ማሸነፍና ጥሰን ማለፍ የምንችለው በጸሎት ኃይል ነው ጸሎት ኃይል ይፈልጋል ብዙ ሰዎችን አጸልዩ ለምን አትጸልዩም ምንልበት ምንልበት ምንም ምክንያት የለም ምክንያቱም ሰዎች የማይጸልዩ ከሆነ ኃይል የለም ማለት ነው ሰዎች እንዲጸልዩ ደግሞ የሚያደረግ ያ ኃይል ነው ሰዎች እየጸለዩ ካለ የሰዎች ብርታት አይደለም የእግዚአብሔር ኃይል ነው ስለዚህ የምንጸልዩም ሰዎች ስንጸል ያ ኃይል እንደ ረዳን አስተውለን ያ ኃይል ለቤተ ክርስቲያን እንዲጨመር ማድረግ መቻል አለብን ስለዚህ ኢየሱስ ክርስቶስ ጸሎትን እንደ መፍትሄ ነው ያስቀመጠው ጸሎትን እንደ መውጫ መንገድ ነው ያስቀመጠው ጸሎት ነገሮችን የሚከብደውን ነገር ዝቅ ሊያደርግልን እንደሚችል ነው ያስቀመጠልን ዛሬ ብዙ ነገር ልናገራችሁ አለም ወገኖቼ እና ያሉትን በጨረሻው ዘመን ላይ ዛሬ ሚጫኑንን ሚያስጨንቁንን የሚከብዱንን ነገሮችን ስለመስበክ አይደለም ስለ እነሱ ማብራሪያ ስለመስጠት አይደለም ዋናው መንፈሴ ላይ ያለው ሀሳቤ ላይ ያለው ነገር ምንድን ነው እነዛን ነገሮች ረግጠን ማለፍ የምንችልበት ሀይል አለ መንገድ አለ ያም መንገድ ምንድንነው የጸሎት ህይወት ነው በጸሎት ህይወት እያደግን በጸሎት ህይወት ከፍ እያልን ስንሄድ የትኛውም ዙሪያችን ላይ ያለውን የሚያስጨንቀንን ነገር እንረግጠዋለን ስለዚህ ኢየሱስ ክርስቶስ በዚህ ክፍል ላይ ጸልዩ ጸልዩ ነው ያለው በመጸለያችን በዛ በሁሉም ነገር ውስጥ መልስ እናገኛለን ማለት ነው ፍልስጵስ ምዕራፍ አራት ቁጥር ስድስት ላይ ያልኳችሁ ላንብብላችሁና በነገር ሁሉ በጸሎትና በምልጃ ከምዝጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለማናቸውም ነገር አትጨነቁ ነው ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም አትጨነቁ ይላል ምዕራፍ አራት ቁጥር ስድስት ላይ ስለዚህ ጸሎት ምልጃ ከምዝጋና ጋር በልመና በጌታ ፊት ይዘን ስንቀርብ በዚህ አሁን በምናየው በተጠቀሱት የመጨረሻው ዘመን ምልክቶች አንጨነቅም አንናወጥም ግራን አንጋባም ቤተሰባችንን ይዘን አንንከራተትም ወይም ደግሞ ነገሮች በጣም በኛ ላይ ከብዶ አያስጨንቁንም ስንጸልይ ይህን በምልጃ መንፈስ ሆነን በእግዚአብሔር ፊት ስንወድቅ ፊቱን ስንፈልግ እግዚአብሔር ለትውልድ መልስን ያመጣል ቤተ ክርስቲያንን መፍት ያረጋታል እኛን አገልጋዮችን መልእክት ያለን ለትውልድ የሚያጽናና ነገር ያለን አገልጋዮች ያደርገናል ክብር ለኢየሱስ ይሁን ስለዚህ ዛሬ እንዲህ ብለን እንጸልያለን ባላችሁበት ቦታ አብረን እንጸልያለን እኔ ጸል ያለው ከእኔ ጋር በመንፈስ ተስማምተን እንድንጸል ጋር ምንድ ነው ጸሎት ታዲያ ኃይል ከሌለ ምልጃ ኃይል ከሌለ ይከብዳል ሰው አይፈረድበትም ብዙ ነገር ያደከመው ትውልድ ብዙ ነገር የተጫነውን ትውልድ ለምን አትጸልም ማለት ይከብዳል እንድን ጸል የሚረዳን ሀይል ያስፈልገናል ያ ሀይል ከሌለ በራሳችን ምንም አይደለንም ያ ስለሆነ እንጸል ያለን ጌታ ይረዳናል ብዙዎችን መጸለይ የፈለጋችሁ መጸለይ እያሰባችሁ ልጸልዩ ስትሉ እንቅልፍ የሚጫናችሁ ድካም የሚጫናችሁ አቅም የምታጡ ወይ የሆነ ምክንያት መጥቶ ከዛ ከጸሎት ቦታ ብድግ አርጓችሁ የሚሄድ ይሄ ጠላት ሲስተም ነው ነገር ግን ስንነቃበት እግዚአብሔር ደግሞ ኃይል እየጨመረልን ብርታት እየጨመረልን ከዛሬ ነገ ከአምስት ደቂቃ ወደ አስር ደቂቃ ከአስር ደቂቃ ወደ አንድ ሰዓት ወደ ግማሽ ቀን ወደ ሙሉ ቀን ወደ አዳር ጸሎት ጌታ እያበረታን የሚመጣው ያ ኃይል ሲጨመርልን ነው ስለዚህ በዚሁ ክፍል ላይ ምንድን ያለው በነገር ሁሉ በጸሎትና ምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል ሰው ሰውን አትጨነቅ ስንለው እንዳይጨነቅ የሚያደርገው የእግዚአብሔር ኃይል ከሌለ ሳይጨነቅ መኖር አይችልም እንዳይጨነቅ የሚያደርገው ታዲያ በዚህ መጨረሻው ዘመን ላይ በዚህ መጥፎ ከባባድ ምልክቶች በታዩበት በዚህ ዘመን ላይ ሰው ሳይጨነቅ ጸንቶ እያሸነፈ ደስ እያለው እየሳቀ መኖር የሚችል መከራ ሲጠፋ ሳይሆን መከራን ማሸነፍ ሲችል ነው መከራን ደግሞ ማሸነፍ የምንችለው በዚህ ኃይል ነው ስለዚህ አሁን ሁላችንም እንጸልያለን እንጸልያለን ስለዚህ ሀይል ያለው ወደ ብዙዎች ጓዳ ወደ ብዙዎች ህይወት ወደ ብዞች የጸሎት መሰዊያ ቦታ ወደ ብዙዎች የአገልግሎት ስፍራ ይሄ ኃይል ይገባል አምናለው አንድ ደክሞት አቅሞት አቅማጦ ዝሎ ያለ ሰው ዛሬ በዚህ ኃይል ይነሳል እውነት ላለው አንድ ሰው ይነሳል ዛሬ አንድ ሰው የመሰዊያ ቦታው ይታደሳል ዛሬ ለምን ከዚህ መጨረሻው ሰዓትና ዘመን ጋር ታላቅ የሚያስፈልገን ነገር ምንድን ነው የጸሎት ኃይል ነው ታዲያ በምኩራብ ጸልዩ አለ ኢየሱስ ክርስቶስ ያ መከራ በክረምት እንዳይሆን ክረምትም ይከብዳል በዛ ላይ ደግሞ ያ መከራ ይከብዳል ጭንቁ እንዳይበዛ ጸልዩ ነገሮች እንዲቀሉ ማለቱ ነው ነገሩ የሚቀለው መከራው የሚቀለው ይሄ ችግሩ ያለው ወቅቱ ላይ ያለው ሲስተም የሚቀለው ገንዘብ ሲኖረን አይደለም ዘመድ ሲኖረን አይደለም እውቀት ሲኖረን አይደለም ሀብት ሲኖረን አይደለም ይሄ ሊቀል የሚችለው የጸሎት ኃይል ሲኖር የእግዚአብሔር ፊት በሕይወታችን ላይ ሲያበራ እግሮቹ ስር መገኘት ስንችል ቤተ ክርስቲያን ውስጥ የጸሎት ሽታ ሲኖር አገልጋዮች መሪዎች ትውልድን ወደ ጸሎት የሚመሩ ሲሆኑ እና የህዝቡን ልብ ወደ ጸሎት አምጥተው ጸሎት ቦታ ላይ ማግኘት ሲችሉ ከጸሎት ቦታ የኮበለለ ትውልድ ወገኖቼ ቤተ ክርስቲያን ጋር ተያይዞ ይደክማል እንጂ ምንም ያመጣው ነገር የለም ስለዚህ ይሄን ኃይል እንጸልያለን ዛሬ ጌታ ይረዳናል በእውነት ነው በእምነት እጃችሁን ዘርጉ ባላችሁበት ቦታ ላይ ባላችሁበት ቤት ውስጥ ባላችሁበት ስፍራ እንደ አጋጣሚ ይህን ቴሌቪዥን የከፈታችሁ እንደ አጋጣሚ ሰው ቤት ሄዳችሁ እንደው አይናችሁን ጣል ያረጋችሁ ብቻ በእምነት እጃችሁን ዘርጉ እንጸልያለን ጌታ ይረዳናል እግዚአብሔር ብዙዎችን በጸሎት ኃይል ጉልበታቸውን ይነካል ወገባቸውን ይነካል ቁርጭምጭሚታቸውን ይነካል ነፍሳቸውን ይነካል ጸሎት ጸሎት የሚያስብላቸው መንፈስ ወደ ሕይወታቸው ይገባል በኢየሱስ ክርስቶስ ስም ዛሬ ሚያስለቅስ ሚያስጨንቅ ብዙ ነገር ባለበት በዚህን ጊዜ ጌታ ሆይ ትውልድን ግራ የሚያጋባ ትውልድን የሚያውክ ብዙ ነገር ባለበት በዚህን ጊዜ እኔ በጌታ በኢየሱስ ክርስቶስ ስም ያለው ህዝብን እንድትረዳ ቅዱሳንን እንድትረዳ ጓዳቸውን እንድትረዳ መሰዊያቸውን የሚያድስ እሳት እንዲገባ እግዚአብሔር አምላክ እርጅናን ድካምን የሚያነሳ ጌታ የጸሎትን ህይወት የሚያደክም ነገር ከህይወታቸው እንዲመታ በኢየሱስ ክርስቶስ ስም እጸልያለሁ ጌታ ሆይ ለሚሰሙኝ ሁሉ ከእኔ ጋር በዚህን ሰዓት እየጸለዩ ያሉ ሁሉ በዚህን ሰዓት እጃቸውን ዘርግተው አሜን እያሉ ያሉ ጌታ በእምነት በውስጣቸው አሜን እያሉ ያሉ ላይ በኢየሱስ ክርስቶስም የጸሎት ጉልበት ይምጣ በዚህ ባለቀው ዘመን በመጨረሻው ዘመን ብዙ ነገር በሚከብድበት ጊዜ ጌታ ሆይ የመከራውን ከፍታ ማውራትቶ ትቶ ትውልድ እግዚአብሔር አምላክ ያንተን ኃይል እንዲለማመድ ያንተን ኃይል ወደ ልቡ ማስገባት እንዲችል መጸለይ መማለድ እንዲችል ማላጆች ኃይል እንዲለቀቅላቸው የጸሎት ጸጋና ጉልበት እንዲለቀቅላቸው በኢየሱስ ክርስቶስ ስምጸለያለሁ የሚሰሙኝ በሩቅ ያሉ በቅርብ ያሉ እግዚአብሔር አምላክ ሆይ አሁን በዚህ ሰዓት ላይ አንዳች ኃይል ሰውነታቸውን እንዲወር ውስጣቸው እንዲገባ ጌታ ያደከመና ወደ ኋላ የደጎማቸውን ነገር የሚበጥስ እሳት ሰውነታቸው ውስጥ እንዲነድ አእምሯቸው ውስጥ እንዲነድ ልባቸው ውስጥ እንዲነድ በጌታ በኢየሱስ ክርስቶስ ስም ጸል ይችም ቤተ ክርስቲያን ጌታ ሆይ አልፎም አብያተ ክርስቲያናትን በሙሉ የሚረዳ በዚህን ሰአት በጸሎት የታጠቁት ትውልድ እንዲነሳ የሚያደርግ ጌታዊ በሰዎች ልብ ላይ የሚነድት ከአንተ ዘንድ እንዲታዘዝ ጌታዊ እለምንሃለሁ እግዚአብሔር አባቴ አዎ ከጌታ ከኢየሱስ ክርስቶስ አፍ የወጣው ይህ ቃል ታዲያ ይህ መከራ በክረምት እንዳይሆነ እንዳይሆን በምኩራብ ጸልው አዎ ብሎ እንደተናገረ ዛሬም በኢየሱስ ክርስቶስ ስም ክረምታችንን በጋችንን ሲዝናችንን በሙሉ ጌታ በጸሎት ኃይል ተሞልተን የሚመጣውን መከራ መልኩንና አቅጣጫውን እየለወጠ የሚመጣን መከራ ጥሰን እንድናልፍ ረግጠን እንድናልፍ አሸንፈነው እንድናልፍ እግዚአብሔር በፊት እንጸልያለን ትልቁ ተስፋችን ክርስቶስ የእግዚአብሔር ልጅ መምጣት ነው ለመምጣት ደግሞ የሚታዩት ምልክቶች ለምን ታዩ አንልም ምልክቶቹ ይታያሉ ምልክቶቹ መታየታቸው በጨመረ ቁጥር የመምጣት ተስፋ ወደ እኛ እየቀረበ ነው ለዚህ ደስ ይለናል በተስፋ ደስ ይበላችሁ ይላል ቃል በዚህ ደስ ይለናል ግን እግዚአብሔር አምላክ ቁጭ ብለን መከራውን ሰባኪዎች እንዳንሆን ችግሩን ሰባኪዎች እንዳንሆን ችግሩ ብቻ የሚያስለቅሰን እንዳኖን መከራው ብቻ የሚያስለቅሰን እንዳይሆን እግዚአብሔር አምላክ ዛሬ ቤተ ክርስቲያኖችና መሪዎችን የሚያበረታ ጌታው ጨክነው ጥርስ ስነግሰው ጌታው ፊትን የሚፈልግ ትውልድ እንዲበዛ አባቶ ይህ ኃይል ቤተክርስቲያን ውስጥ ትውልድ ውስጥ በኃይል እንዲገባ እጸልያለሁ እግዚአብሔር አምላክ እባክ ትውልድ የሚበቀልበትን እሳት ስጠው ስናለቅስ እህ ስንል ስናምት ጌታው ሌሎችን ለማስጣል እንጂ ሌሎችን እንድኑ ለማድረግ እንጂ ጌታው መከራው በርትቶብን ምናለቅስ እንዳንሆን መከራውን ያሸነፍን እንድንሆን እግዚአብሔር አምላክ ጸጋ እንዲለቀቅ ኃይል እንዲለቀቅ በኢየሱስ ስም እንጸልያለን ጌታ ሆይ ትውልድን አሻግረህ ትውልድን አስመልጠህ የአውሬውን አጀንዳ የዚህ መጨረሻውን ክፉ ምልክት የሚያሸንፍ ትውልድ ተነስቶ ድል የሚያረግ ትውልድ ተነስቶ አዲስ ዝማሬ አዲስ ስብከት አዲስ አደራረግ አዲስ አሰራር የታጠቀ ትውልድ ተነስቶ በዚህን ሰዓት ቤተ ክርስቲያን ሀይል እንድትጎናጸፍ ብርታት እንድትጎናጸፍ በኢየሱስ ስም ጸልያለሁ እግዚአብሔር አምላኮ ይህ ይሁን በኢየሱስ ስም ይሁን በኢየሱስ ክርስቶስ ስም የመከራው ጡንቻ ከምድሪቱ ላይ ዝቅ ይበል አዎ የኑሮ ድነቱ ጡንቻ ከምሪቱ ላይ ዝቅ يا بولتيكاو تزاتو ستاتك امتا يا امس كندزك ይመጣ እግዚአብሔር አምላክ ሆይ የጨለማውን ተልኮ ይዞ ትውልድን ግራ እያጋባ አልቃሽ ያደረገ ጌታ ፈሪ ያደረገ ጌታ ትውልድ በአመፅና በክፋት እንዲገለጥ እያደረገ ያለ የትውልድን አምሮ እያጣመመ ያለ ከቤተ ክርስቲያን እግሩን እያራቀ ያለ ተጽዕኖ በስም ስልጣን የተሰበረ ይሆን አውሬውን የሚወጋ አጀንዳውን የሚያስጨነግፍ ክፉ ስራውን የሚመታ ያንተ እሳት ምድሪቱ ላይ እንዲነድ ጸልያለሁ ጸልያለሁ እግዚአብሔር አምላክ ሆይ አዎ ጌታ የተሻገረ ትውልድ ያመለጠ ትውልድ እግዚአብሔር አምላክ ሆይ የሚያስመልጥ ትውልድ የሚያምጥ ትውልድ የሚማልድ ትውልድ እግዚአብሔር አምላክ በቅናትና በእውነተኛ መንፈስ የተሞላ ትውልድ ውሸትን አመፀኝነትን ጌታው የዚህ የመጨረሻውን ዘመን የራስ ወዳድነት መገለጫዎችን እምቢ ያለ ትውልድ ቤተ ክርስቲያን ውስጥ እንዲበዛ በኢየሱስ ስም ጸልያለሁ በኢየሱስ ስም እግዚአብሔር አምላክ ሆይ ጸልዩ ብልሃል ጌታ እግዚአብሔር ልጅ ኢየሱስ ጸልዩ ብላል እኛ ስንጸልይ እኛ ስንማልድ እኛ ስንጮ እግዚአብሔር አምላክ ትውልድ ይለቀቃል የተያዘው ይለቀቃል ቤተ ክርስቲያን ሀይል ይበዛላታል የቤተ ክርስቲያን መሰዊያዎች ይታደሳሉ የቤተ ክርስቲያን መሰዊያ ላይ የወጣ ድፍረት ይሰበራል እኔነት ይሰበራል ትዕቢትና ግብዝነት ከቤት ተጠርጎ ይወጣል ስለዚህ በኢየሱስ ስም ጸልያለሁ ቀናተኞች በቤተ ክርስቲያን እንዲነሱ እውነተኛ ያው በቅድስና የታጠቀ ትውልድ እንዲነሳ በኢየሱስ ክርስቶስ ኃይለኛ እሳት እንዲነድ ጸልያለሁ ኃይለኛ የጸሎት እሳት እንዲነድ ጸልያለሁ መሪዎችን የሚቀሰቅስ ጌታ የቤተ ክርስቲያንን መጋቢዎችን የሚቀሰቅስ ነቢያትን የሚቀሰቅስ ወንጌላውያንን የሚቀሰቅስ ዘማሪዎችን የሚቀሰቅስ የጸሎት ጓዶችን የምልጃ አገልጋዮችን የሚቀሰቅስ አዲስ እሳት ምድሪቱ ላይ እንዲንቀሳቀስ አብያተ ክርስቲያናትን የሚነካካ እሳት ምሪቱ ላይ እንዲንቀሳቀስ ጸል ያለሁ እግዚአብሔር አምላክ የመጨረሻው ዘመን ክፉ ነገር ክፉ አሰራርና ክፉ አደራረግ ጌታ ትውልድን የሚያስለቅስ ሳይሆን ትውልድ ጸንቶ ቆሞ ያንን ረግጦ የሚያልፍ እንዲሆን እግዚአብሔር አምላክ እጅ በኃይል ትዘርጋ በተለያየ ስርዓት በተለያየ ክፉ ተጽዕኖ ውስጥ ተይዞ ያሉ ተገፍተው ያሉ ተቸግረው ያሉ ተጨንቆ ያሉ ጌታ እግዚአብሔር አምላ ዛሬ በኢየሱስ መፍትሄ ወደ ጓዳቸው ይግባ መልስ ወደ ጓዳቸው ይግባ ጌታው ያስጨነቃቸው ነገር ከዙሪያቸው ላይ ይነሳ አእምሮን የተቆጣጠረ የዚህ በዚህ ሰዓት ያለ የኑሮ ሁኔታ የገበያ ሁኔታ ጌታ ሆይ ኑሮ ውድነቱን እግዚአብሔር አምላክ ትውልድ አሸንፎት እንዲሄድ እግዚአብሔር አምላክ ለመንግስት አደራረግን መላን እንድሰጥ ጌታ እግዚአብሔር አምላክ ቤተ ክርስቲያን በዚህ ጉዳይ በኃይል እንድጸልይ ጌታ እግዚአብሔር አምላክ ሆይ ለምድሪቱ መፍትሄ እንዲመጣ መልስ እንዲመጣ በኢየሱስ ስም ጸልያለሁ እግዚአብሔር አምላክ ሆይ ባኪ ጌታ ሆይ ከዚህ የተነሳ ከዚህ ጭንቅና ችግር የተነሳ ላልተው ያሉ ጉልበቶች ደክመው ዝሎ ያሉ ቁርጭምጭሚቶች አዎ ያሉ እቃጦሮች እግዚአብሔር ወደ ስፍራቸው ይመለሱ ወደ ቦታቸው ይመለሱ ይመለሱ በኢየሱስ ክርስቶስ ስም እናቶች በጸሎት እሳት ይነኩ አባቶች በጸሎት እሳት ይነኩ ወጣቶች ለጸሎት ይታጠቁ እግዚአብሔር አምላክ ይሄ ሁሉ ስለሚሆን አመሰግንሃለሁ እጅህ ታምራትን ስለምታደርግ አመሰግናለሁ ኃይለኛና ድንቀኛ ነገር ስለሚሆን አመሰግናለሁ ፊቱ ላይ ያለው ከባድ ርዕስ ስለሚቀየር አመሰግንሃለሁ ትውልድ በምስጋና ስለሚሰበሰብ አመሰግንሃለሁ እግዚአብሔር አምላክ ሆይ ትውልድ ውስጥ ያለ ክፉ አጀንዳ ተሰርዞ በመልካም የምስጋና አጀንዳ ስለሚቀየር አመሰግንሃለሁ እግዚአብሔር አመስጋኝና አዎ ዘማሪ ትውልድ አሁንም ስለሚነሳ አመሰግንሃለሁ መሪዎች ጌታ አዲስ ትጥቅ ስለሚሰጣቸው ወደ ንሳ ልባቸው ወደ ንሳ ስለሚመለስ ትውልድ ከንሳ በኋላ ተሀድሶን ስለሚያገኝ አመሰግንሃለሁ የጸሎት እሳት ተቀጣጥለ የጸሎት ጉልበት በኃይል ተመልሶ ለሊትና ቀን ያልተቋረጡ ምልጃዎች በቤተ ክርስቲያን ስለሚሰሙ አመሰግንሃለሁ አዎ ጌታ መከራና ችግር ትውልድን ትጥቃ ያስፈታም በኢየሱስ ስም ይህን እከለከላለሁ ትውልድ ግን እግዚአብሔር ሆይ በዚህ በሚታየው መከራና በመጨረሻው ዘመን ምልክት በእውነተኛ ጽርቅ በእውነተኛ ቅድስና ታጥቆ ተነስቶ በድል አድራጊነት ይነሳል ይቆማል ይህ ስለሚሆን አመሰግንሃለሁ ክብሩ ሁሉ ለአንተ ይሁን አመሰግንሃለሁ በተለይ ደግሞ አንተ ሰዓት ኖራቸው በሕይወታቸው ውስጥ አንተን ሳያገኙ እግዚአብሔር አምላክ በራሳቸው ሀሳብ ውስጥ የተመላለሱ የዚህን አለም ሲስተም የሚያሸንፉ መስሏቸው ይቺ ዓለም እንደፈለገች እያሸቻቸው አውሬው እንደፈለገ እየረጋገጣቸው ያለ ሁሉ መንገዱ ብርሃኑ አንተ እንደሆንክ ተረድተው ዛሬ ወደዚህ ወንጌል እንዲመጡ በኢየሱስ ስም እንዲለቃቸው እስራት እንዲለቃቸው እግዚአብሔር አምላክ መዳን በአንዱ በአንተ በክርስቶስ ብቻ መሆኑን ማስተዋል እንዲችሉ መረዳት እንዲችሉ ማመን እንዲችሉ የሚረዳቸው ጸጋ በኢየሱስ ስም ህይወታቸውን ይቆጣጠር ይህ ስለሚሆን አመሰግናለሁ ክብሩ ሁሉ ለአንተ ይሁን ለሰሙኝ ሁሉ ይህን ጸሎት ለተካፈሉ ሁሉ ደሞም ደሞ እግዚአብሔር ምድሪቱ ላይ ቅዱሳን ላይ ሁሉ ረፍትና ሰላም ይሁን በልጅ በጌታ በኢየሱስ ስም አሜን ቅዱሳን ጌታ ኢየሱስ ክርስቶስ ለዘላለም ውን ይህን ጸሎት የተካፈላችሁ ሁላችሁ በእውነት ነው የዚህን ጸሎት ፍሬ አይታችሁ ጌታን እንደምታመሰግኑ በጣም አምናለሁ ሳምንት ደግሞ በዚሁ ክፍል ውስጥ ኢየሱስ ክርስቶስ የተናገረው ወንጌልን አድርሱ ወንጌል ላሰሙት ወንጌል አድርሱ ብሎ ይህንንም ትልቅ መፍትሄ አስቀምጧል በዚህ ማርቆስ ወንጌል ምዕራፍ 13 ላይ መከራውን ብቻ አልተናገረን ብያችኋለሁ እኔ ደግሞ ሳምንት ወንጌል ሰባኪነት በሚለው ደግሞ ርዕስ ይዤላችሁ ቀርባለሁ እስከዛ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ ሰላማችሁ ብዛ ወዳችኋለሁ